ዛሬ አገራችንን የሚመለከቱ በጣም አበይት ጉዳዮች አሉ። በተለይ ከሚዲያ ሽፋን አንጻር ተከስቶ ያለውን የአየር መዛባት ተከትሎ የመጣ የድርቅ ችግር ድርቁ አፌክት ያደረጋቸው ወገኖችን በሚመለከት በመንግስት በኩል ያለው ምላሽ በሚመለከት ብዙ ሀሳቦች ተነስተው መለዋወጥ የምንችልበት እድል አለ። በሁለተኛ ደረጃ የሁለተኛው የእድገትና ትራንስፎርሜሽን እቅድ ትግበራ ጋር በተያያዘ ሊነሱ የሚችሉ ጥያቄዎች፣ ምናልባትም ከአፈጻጸም ጋር በተያያዘ በተደጋጋሚ ይነሱ የነበሩ በተደጋጋሚ የሚመለሱ እንደገና በተደጋጋሚ የሚነሱ ጥያቄዎችም ሊኖሩ ይችላሉ። ስለዚህ ከሞላ ጎደል እነኚህ ሞሮለስ ብዙውን ነገር ሊያካትቱ በሚችሉ ጉዳዮች ዙሪያ ጥያቄዎች ለመቀበልና የመንግስትን ምላሽ ለመስጠት በሚያስችል መልኩ የመጀመሪያውን መድረክ ብንከፍተው ጥሩ ይመስለኛል። ስለዚህ ጥያቄዎችን ሰጣለሁ። ሰክና ነው ዳዊት። እሺ ጀምር። እሺ ቀድመህ የሰጠሁት ዳዊት ነበረ። እሺ ችግር የለም። ሰክና ነው ልስት። እንግዲህ ከዚህ ከአየር መዛባት ጋር በተያያዘ ከድርቁ ጋር ተያይዞ ብዙ የሚነሱ ጉዳዮች አሉ። እና ምንድነው መንግስት ያው በራሱ አቅም መቆጣጠር እንደሚችል በተደጋጋሚ ሲገልጽ ነበር። ክቡር ጠቅላይ ሚኒስትሩ በተደጋጋሚ ነገር ሲገልጹ ነበርና ግን በራስ አቅም መቆጣጠር ሲባል አንድም ዜጋን ማስተባበር፣ ባለሀብትን ማስተባበር፣ የሚመለከታቸው አቅሙ ያላቸው አካላትን ማስተባበርም ጭምር ያካትታል። እና በራስ አቅም ነገሮችም ስለመቆጣጠር ሲታሰብ ለምንድን ነው አቅም ያላቸው መርዳት የሚችሉ ዜጎች፣ ባለሀብቶች፣ የተለያዩ አካላትን የሚያስተባብር አንድ ኔሽን ዋይድ ታስክ ፎርስ ለምንድን ነው የማይቋቋመው? አመሰግናለሁ። ሙሉቀን እባላለሁ ከካፒታል ጋዜጣ ነው የመጣሁት። የኔ ጥያቄም እንደዚሁ ከድርቁ ጋር የሚገናኙ ነገሮች አሉት። መንግስት ከፍተኛ እህል ለገበያም ለእርዳታም የሚሆን ገዝቷል፣ እየገዛም ነው ያለው። ግን አንዳንድ ወገኖች ይሄ እህል እንዴት ተጓጉዞ ወደ አዲስ አበባ ወይም ወደ መሀል ይደርሳል የሚል ጥያቄ እያነሱ ይገኛሉ። ከፍተኛ ከመሆኑ አንጻር በታሪክም በአንዴ እንደዚህ ይህን ያህል ምርት አልገዛችም ነው ኢትዮጵያ የሚባለው። እና ምን አይነት ስትራቴጂ መንግስት እየተከተለ ነው ቶሎ የምግብ እህሉን ከፖርት ወደዚህ የማመላለሱን የሚለው። በተጨማሪ አሁን መንግስት ከውጭ በሚገዛው እህል ምክንያት ፕራዮሪቲ እየሰጠ ያለው ለዚሁ ነው የሀርድ ከረንሲ። እና ምናልባት ከሀርድ ከረንሲ ጋር እጥረቱ ጋር ተያይዞ የተለያዩ ችግሮች ኢቭን ፖርት ላይም የፍሬት ፎርዋርደሮች የኢትዮጵያና የጅቡቲ ያለመስማማት ነገሮች እየታዩ ነው የሚገኙት እና ይህንኑ ነገር የሀርድ ከረንሲውን ሾርቴጅ ነው። ከዛ በተጨማሪ በባቡር የማመላለሱ እህል የማመላለሱ ነገር በዚህ ሳምንት ምናልባት ሊጀመር ይችላል ይባላል። እሱ ላይ ምንድን ነው ያለው አዲስ ነገር? በተጨማሪ ሰሞኑን አይኤምኤፍ ያወጣው አንድ መረጃ አለ እና መንግስት በኦቨር ቫሊዩ ሆኗል ብር በ30% አካባቢ ይላል። እሱ ላይ የመንግስት አቋም ምንድን ነው የሚሆነው? ዲቫሉዌት ይደረጋሉ ወይ የኢትዮጵያ ብር ዋና ዋና ከረንሲዎች የሚለውን ነው። የመጨረሻ ጥያቄ G20 ላይ ኢትዮጵያ በተከታታይ ተሳተፍ ነበረ። ዘንድሮ ጠቅላይ ሚኒስትራችን ወደዛ አላቀኑ መሰለኝ እና ይሄ ነገር ኢንተርናሽናል ያለን አክሴፕታንስ እየቀየረው ይሆን ወይስ ምንድን ነው የሚለው ነው። አመሰግናለሁ። አመሰግናለሁ። ክቡር ሚኒስትር አሸናፊ ነኝ ከኢዚያን የመጣሁትኝ። ወንድሞች እንዳነሱት ይሄ በተለይ የእርዳታውን እህል በወቅቱ ማንም ዜጋ ምንም ሳይደርስበት በወቅቱ ለችግሩ ለደረሰባቸው ከማቅረብ አንጻር ምን ያህል ተሰርቶ ኤፌክቲቭሊ ምን ያህል ተሰርቷል የሚለውን ነው። ሌላ ደግሞ ከዚህ ጋር ተያይዞ አሁን የውጭ ሚዲያዎች የሚዘግቡት ዘገባ አለ። ፍቃድ በማግኘት ወደ ሀገሪቱ መጥተው አፍራሽ የሆነ ዘገባ እያካሄዱ ነው ያለው እና በዚህ ላይ መንግስት ምን እያደረገ ነው ያለው? የተለያየ ከመንግስት ምላሽ ውጭ ሰዎቹም እንደሞቱ እና ብዙ ጉዳት እንደደረሰ እየዘግቡ ነው ያሉት እና በዚህ ዙሪያ መንግስት ምን እየሰራ ነው ያለው የሚለውን ነገር። አመሰግናለሁ። የማነ አሁን ከተነሳው ጥያቄ ቀጥሎና ምናልባት አፍራሽ የሚለውን የቀረቡ ያሉ ጥያቄ ላይ ፎከስ ብታደርግ ጀጅመንት የአንተ ስራ አልመሰለኝም።
አለም አቀፍ ሚዲያዎች እየዘገቡት ያለ ነገር አለ። የኢትዮጵያ መንግስት የሚያቀርባቸው ከቁጥር ጋር በተያያዘ ለምሳሌ የተራቡት ቁጥር ከ8.2 የሚለው እስከ ሌሎች አለም አቀፍ የእርዳታ ድርጅቶች ወደ 15 ያደርሱታል። 15 ሚሊዮን እና ይሄ ምን ማለት ነው? መንግስት መግባት ቁጥሩ ዝቅ ከማድረግ አንጻር አለም አቀፍ ማህበረሰቡ ለመርዳት ለመግባት ያለውን ቀንሰው ነው ትክክለኛ ቁጥር ለምንድነው ማግኘት ያልተቻለ ማስማማት ያልተቻለ የሚለው ሌላ ምናልባት ከዚህ ከእርዳታ ተያያዘ አይደለም ከመንግስት ሪስትራክቸር ከማድረግ ጋር የተያዘ የተለያዩ ተቋማት መርጅ የማድረግ እንደገና በየ 5 ዓመቱ የማፍረስ የመለያየት እንትን ብዙ ጊዜ ይከሰታል እና ምን ማለት ነው ይሄ ከፍተኛ ውጪ አይደለም ወይ ለመንግስት? ምናልባት ከአንድ የኦርጋናይዜሽናል ከልቸር ከመፍጠር ጋር በተያያዘስ ጉዳት የለውም ወይ? አመሰግናለሁ። ድርቁን የድርቁን ችግር በራስ አቅም ከመመከት አኳያ ምናልባት ትልልቅ ግዙፍ የሆኑ ፕሮጀክቶችን መንግስት ለማጠፍ የሚገደድበት ሁኔታ ላይ ደርሷል ወይ? በአንዳንድ ድረገጾች እንደዚህ አይነት ነገር እየወጡ ስለሆነ እዛ ደረጃ ደርሷል ወይ? አመሰግናለሁ። ስምን? ጌታቸው ከፋና ብሮድካስት ኮርፖሬት። ይሄ በድርቁ ምክንያት የሚደርሰው እርዳታ ለተጎጂዎች በአግባቡ መድረስ ላይ ችግር አለበት የሚል አለ። የመንግስት አካላት ለራሳቸው የሚያውሉ እየታየ ነው የሚል አለ እና እሱ ላይ ምን አለ መከታተሉ ላይ። ሁለተኛው እዛ ላይ የሚሰጠው እርዳታ የሚደርሳቸው ሲደርሳቸው ዓለም አቀፍ ስታንዳርድ የሚል አለ። ዓለም አቀፍ ስታንዳርድ በኢትዮጵያ ቤቢ ሰራዮን 25 ኪሎ ግራም ለአንድ ቤተሰብ ሲሰጥ ያለ ወር ወይ ለ15 የመድረሱ ቤተሰቡ ብዙ ሊሆን ስለሚችል 10 ምናምን ሊሆን ስለሚችል እንዴት ነው? ካሳ ይባላሉ ከፋና ብሮድካስቲንግ ኮርፖሬት ነው። በተለይ ድርቁን ተከትሎ አሁን በሐረርጌ አካባቢ ከዚህ ቀደም ይከሰተው የነበረው የደንግ ፌቨር የሚባል አይነት በሽታ አሁን እየታየ ነው ይባላልና ያው በሽታው ከዚህ በፊት ያው ብዙም ከባድ ባይሆንም አሁን ከራብ ጋር መከሰቱ ምናልባት ወደ ጤና ችግር እንዳይቀየር ምን አይነት ዝግጅቶች እየተደረጉ ነው? ሁለተኛ ጥያቄ ደግሞ ከሰሞኑ ከወተት ጋር በተያያዘ የሚነሳው ነገር ጀስት የኮርፖሬሽኖች ኮንስፓይረሲ ነው የሚባል ነገር አለ። ይሄን ጉዳይ መንግስት እንዴት አይዋል? አመሰግናለሁ። ስምን? ሎች ሚዲያዎች ያወጡት ዘገባ በየቀኑ 2 ሰዓት ይህን ነገር መንግስት እንዴት ያየዋል? 2 የሀገር ውስጥ ሚዲያዎችም ድርቁ ወደ ተከሰተበት አካባቢ ይዞ የችግሩ ስፋት ለማሳየት ፈቃደኛ ነው መንግስት? እነዚህ ተወሰነ ምላሽ እንደስትና ሌሎች ተጨማሪ ጥያቄዎች ማስተናገድ እንችላለን እናያለን። በመጀመሪያ የተነሳው ጥያቄ መንግስት ድርቁ ያስከተለውን ችግር ለመቋቋም በራስ አቅም ለመንቀሳቀስ ጥረት እያደረገ ነው። በራስ አቅም ሲባል ግን የመንግስት ኮፈር ብቻ ነው የመንግስት ካዝና ብቻ ነው የመንቀሳቀስ ያለበት። የግል ባለሀብቶችን የበጎ አድራጎት ውስጥ የሚንቀሳቀሱ ኢትዮጵያውያን ድርጅቶችን አቅም ለመጠቀም የሚያስችል በሀገር ደረጃ ኔሽናል የሆነ ኮሚቴ ነው የማይቋቋመው የሚል ነገር ነው። መንግስት እስካሁን እየሰራቸው ያሉ እንቅስቃሴዎች ምናልባት ፐርስፔክቲቭ ማስቀመጥ ጥሩ ይመስለኛል። የውጭ ድርጅቶች የዩኤን ኤጀንሲዎችን ጨምሮ የዓለም ምግብ ድርጅት፣ ዩኤን ሁማኒታሪያን ኮኦርዲኔሽን ዩኤን ኦቻ ሴቭ ዘ ችልድረን የሚባሉ የተለያዩ በጎ አድራጊ ድርጅቶችን ጨምሮ በዚህ የግብረ መልስ በመስጠት ላይ የሚሳተፉ ወገኖች አሉ። ግን በዋናነት በአሁኑ ሰዓት ያለውን የድርቅ ሪስፖንስ እያስተባበረም የራሱን ሪሶርስ ተጠቅሞ በቂ ምላሽ የሚሰጥ ያለው ትልቁ ድርሻ የሚወስደው መንግስት ነው፣ ከሞላ ጎደል በሁሉም የሀገሪቱ አካባቢ በሚባል ደረጃ።
እነኚህ ድርጅቶች ፈቃደኝነቱ እስካለ ድረስ መንግስት የልማት ድርጅቶች እድገት የሚያመጡ ፕሮጀክቶቹን ማጠፍ የግድ ሳይኖርበት በእነዚህ አይነት የትብብር መንፈስ ላይ ተመስርቶ ከተንቀሳቀሱ ድረስ ዞሮ ዞሮ ለችግሩ በቂ ምላሽ ከመስጠት አንጻር የራሳቸው አስተዋጽኦ ሊኖራቸው ስለሚችል ከመንግስት እንቅስቃሴ ጋር በተቀናጀ መልኩ ስራውን ቢሰሩ ተገቢ ነው የሚሆነው። በዛ ላይ ተመስርቶም አብረን ለመስራት እየተንቀሳቀስን ነው። በተግባር ግን ብዙዎች አካባቢዎች እነዚህ ድርጅቶች ቃል የሚገቡበት ሁኔታ አለ። እሱ ራሱ አበረታች ነው። ቃል መግባታቸው የገቡትን ቃል በተግባር ላይ ለማዋል የሚያደርጉት ይነሱም ይብዛም እንቅስቃሴ አለ። እሱ ራሱ አበረታች ነው። ግን ብዙ ጊዜ የገቡትን ቃል ያክል የሚሆን ወይም ደግሞ እሱን የሚመጥን ተግባራዊ እንቅስቃሴ ማድረግ ላይ የራሳቸው ውስንነቶች አሏቸው። ስለዚህ በዋናነት መንግስት ትኩረት እያደረገ ያለው ከመጠባበቂያ እህል ክምችትም ቅድም በሌሎች ጥያቄዎች እንደተነሳም እጅግ ሰፊ የሚባል የግዢ እንቅስቃሴ ውስጥ በመግባት እርዳታ ፈላጊ ወገኖች ከራስ አቅም እገዛ በአስቸኳይ የሚደርስላቸው ሁኔታዎች ለማመቻቸት ነው በስፋት እየተንቀሳቀሰ ያለው። ስለዚህ በመላ ሀገሪቱ ድርቅ ባጠቃቸው አካባቢዎች ውስጥ ተጎጂ የሆኑ ወገኖችን ለመድረስ በሚደረገው እንቅስቃሴ ውስጥ ትልቁ አንበሳውን ድርሻ የሚይዘው የመንግስት እንቅስቃሴ ነው። የራስ አቅም ሲባል የመጠባበቂያ እህል ክምችት አለ። የመጠባበቂያ እህል ክምችቱ አስተማማኝ አቅም ሆኖ የሚቀጥለው የተረጂዎች ቁጥር ከአሁን በፊት በታሰበው ደረጃ ቢቀጥል ኖሮ ነበር። አሁን ግን ከችግሩ አሳሳቢነት አንጻር ሰፋ ያሉ የሀገሪቱን አካባቢዎች የአየር መዛባቱ እያጠቃ ያለበት ሁኔታ ስላለ ቁጥሩን በየጊዜው ሪቫይዝ ማድረግ የግድ ያስፈልጋል። ምክንያቱም እንደሚታወቀው በበልግ በመኸር ምርት ፎርካስት ላይ ተመስርቶ የተያዘ ቁጥር የበልግ ሲዝን ፌል ካረገ እሱን የአየር ሁኔታ በሂደት ተከታትሎ ነው የሚታወቀው ሪቫይዝ ማድረግ የግድ ይላል። ስለዚህ ከቁጥር አንጻር ይሄ አሁን እየጠቀስን ያለው ቁጥር ስታቲክ አይደለም። ሊጨምር የሚችልበት እድል አለ፣ ሊቀንስ የሚችልበት እድል አለ። ስለዚህ በዋናነት ቁጥሩ የሚመሰረተው የአስቸኳይ ጊዜ እርዳታ የሚያስፈልገው ቁጥር የሚወሰነው በየሲዝኑ በምናደርጋቸው አሴስመንቶች ላይ ተመስርቶ ነው። ስለዚህ መንግስት እስካሁን ባለው እንቅስቃሴ የራስን አቅም ሲባል የመንግስትን አቅም ተጠቅሞ ችግሩን አድርስ ለማድረግ እየተንቀሳቀሰ ነው። እስካሁን ባለን ግምት እዚህ ግባ በሚባል ደረጃ ከመንግስት የራስ አቅም በላይ ሆኖ የወጣበት ሁኔታ የለም። ያ ማለት ግን በየአካባቢው በክልሎች ደረጃ ሊሆን ይችላል፣ በወረዳ ደረጃ እንደየ ሁኔታው አካባቢው የተከሰተውን ችግር ግምት ውስጥ ባስገባ መልኩ ሪስፖንሶች አያስፈልጉ ማለት አይደለም። በተግባርም በብዙ በተለይ በስፋት የተጠቁ አካባቢ ሶማሌ ክልል በተወሰነ መልኩ ኦሮሚያ፣ አፋር እንደዚህ አይነቱ እንቅስቃሴዎች ይደረጋሉ። ስለዚህ የምናደርጋቸው እንቅስቃሴዎች አሁን በሚናደርገው ደረጃ በአገር አቀፍ ደረጃ ታስክ ፎርስ ተቋቁሞ እንደዚህ አይነቱን ሲሪየስ ኢንቮልቭመንት በሚጠይቅ ደረጃ ያስፈልጋል የሚል ግምት የለም። አሁን ባለው ደረጃ መንግስት በአንድ ወይም በሌላ መልኩ የሚከሰቱ ከሎጂስቲክስ ጋር የተያያዘ ችግሮች እንኳ ቢኖሩም ከአቅርቦት ጋር በተያያዘ ከፓርትነሮቻችን ጋር ቃል የገቡትን በተግባር ያውላሉ የሚለውን ግምት ውስጥ በማስገባት ከቁጥጥር ውጭ የሚሆን ነገር የሚኖር አይደለም። ግን በየወረዳው በየክልሉ በዜጎች የሚደረጉ እንቅስቃሴዎች መኖር የለባቸው ማለት አይደለም፣ በተግባርም እየተደረጉ ነው ያሉት። ስለዚህ የግድ በሀገር አቀፍ ደረጃ ናሽናል ታስክ ፎርስ ተቋቁሞ ገንዘብ የማሰባሰብ ስራ መጀመር አስፈላጊ ነው የሚል ግምገማ የለም። ያ ማለት ግን እንዳልኩት በየደረጃው ዜጎች የሚቻላቸውን አስተዋጽኦ ያደርጉ ማለት አይደለም። ይሄ ከማንም አገሩንና ወገኑን ከሚወድ ህዝብና ዜጋ የሚጠበቅ ስራ ስለሆነ ከዛ ጋር ተያይዞ እንቅስቃሴዎች በየደረጃው ቢደረጉ የሚገርምም አይደለም፣ ተገቢ ነው የሚመስለን። ከዛ በዘለለ አንዳንድ ሰዎች እንደሚገምቱት ምናልባትም አንዳንድ ሰዎች ተስፋ እንደሚያደርጉት ከቁጥጥር ውጭ ሆኖ ያን ያክል በተለየ መልኩ ግዙፍ ሀገራዊ ርብርብ የሚያስፈልግበት ደረጃ ላይ አሁን ጥያቄው በተነሳበት ደረጃ አልደረሰ። ግምገማችንም እሱን አይደለም የሚያመለክተው። ከእህል ጋር በተያያዘ ለገበያ ለማረጋጋት ተብሎ የሚገዙ አሉ። አስቀድሞ የተያዘ ፕሮግራም፣ አሁን ደግሞ
በአጠቃላይ በመቶ ሺዎች ሜትሪክ ቶኖች የሚቆጠር ስንዴ ከውጭ ለማስገባት እንቅስቃሴ ጀምሯል። ሲግኒፊካንት ቁጥር የሚሆኑ መግባት ጀምሯል። ወደ ውስጥ ኮንጀሽን ሊኖር ይችላል፣ መጨናነቅ ሊኖር ይችላል ስጋት አለ። እውነት ላይ የተመሰረተ ስጋት ነው። ምክንያቱም የምንጠቀምበት ወደብ የእርዳታ እህል ወይም ለገበያ ማረጋጋት ብሎ የሚመጣ ስንዴ ብቻ ሳይሆን የሀገሪቱን ልማት ለማስቀጠል የሚያስችሉ ካፒታል እቃዎችም ጭምር በስፋት የሚገቡበት ወደብ ከመሆኑ ጋር ተያይዞ የሚፈጠሩ መጨናነቆች ሊኖሩ እንደሚችሉ ይታወቃል። የትራንስፖርት አንዱ ማነቆ ይሆናል ተብሎ ይገመተው የሎጂስቲክስ ትራንስፖርት ብቻ ሳይሆን ከክሊራንስም ጋር በተያያዘ ሊነሱ የሚችሉ ችግሮች አሉ። ይህንን በነገራችን ላይ የድርቅ ሪስፖንሳችንን ኤቭሪ ዊክ በስፋት የሚገመግም በምክትል ጠቅላይ ሚኒስትሩ የሚመራ የአደጋ መከላከልና ዝግጁነት ኮሚቴ አለ። ያ ኮሚቴ አብይ ኮሚቴ ያለው የሚመለከታቸው ሚኒስቴር መስሪያ ቤቶች በሚኒስቴር ደረጃ የሚወከሉበት ዝርዝር የኢንተርቬንሽን ጉዳዮችን ላይ እየተወያየ መፈታት የሚያስፈልጋቸው ኢን ሪል ታይም መፈታት የሚያስፈልጋቸውን ችግሮች ጭምር በወቅቱ ለመፍታት በሚያስችል ደረጃ የሚንቀሳቀስ ኮሚቴ አለ። እዛ ስር አሁን እንደ አቅጣጫ በተለይ ሎጂስቲክስና የትራንስፖርት ኢሹዎች ሲሪየስ አቅጣጫ መያዝ አለባቸው የሚል እምነት ላይ ስለተደረሰ የትራንስፖርትን ጉዳይ ብቻውን በቋሚነት መከታተል የሚያስችል ሰብ ኮማንድ ፖስት በዛ ኮሚቴ ስር በዋናው ኮሚቴ ስር ይቋቋማል። የትራንስፖርት ሚኒስቴር ፉል ታይም አቴንሽን የሚሰጠው ሁሉንም የትራንስፖርት አቅማችንን ተጠቅመን ይህንን እህል ለማጓጓዝ፣ በነገራችን ላይ እህሉን ማጓጓዝ ወደ ሀገር ውስጥ ማስገባት ብቻ አይደለም፣ ወደ መድረስ ወዳለበት አካባቢዎች ለማድረስ የሚያስችሉ የተቀናጁ ስራዎችን በመስራት ላይ ፎከስ እንዲያደርግ ኮሚቴ ማዋቅረናል። ዝም ብሎ ኮሚቴ አይደለም፣ መከላከያ ያሉት ሪሶርሶች እንጠቀማለን፣ ግብርና ያሉት ሪሶርሶች እንጠቀማለን፣ የመንግስት መስሪያ ቤቶች ብቻ ሳይሆኑ አቅም በፈቀደ መጠን የዩኒየኖችን ምናልባትም የግል ካምፓኒዎችንም የማጓጓዝ አቅም በሙሉ አሟጠን የምንጠቀምበት ሁኔታ በተግባር እየፈተሽ ነው ያለ ነገር ነው። በተግባርም መዋል ከጀመረ ቆይቷል። ስለዚህ አዎ ቻሌንጅ ነው። ይህን ያክል ግዙፍ የእህል ምርት ወደ ሀገር ውስጥ ለማስገባት መንግስት ጥረት ሲያደርግ በአንድ ወገን በእንደዚህ አይነቱ ችግር ሳቢያ የሚፈጠርን ውዥንብር ተጠቅሞ የዋጋ ንረት ሊያስከትል የሚችል እንቅስቃሴ ውስጥ የሚገቡ ወገኖች ወይም ደግሞ ያን ሊፈጠር የሚችል ኢንፍሌሽናሪ ፕሬሽር ከመቋቋም አንጻር ትልቅ አስተዋጽኦ ሊያደርግ የሚችል ግዢ ውስጥ ገብተናል። ለተጎዱ ወገኖች በበቂ ምላሽ መስጠት የሚያስችለንም አቅም ለመፍጠር የሚያስችል ስራ ተሰርቷል። ስለዚህ ኦቨርዌልሚንግ የሆነ መጠን ያለው ከመሆኑ አንጻር የሎጂስቲክስ ችግር መኖሩ የሚታወቅ ነው። ይህንን ለመፍታት ግን መንግስት ሁሉንም ሪሶርሶቹን ከጅቡቲ ወደብ ኦፊሻልስም ጋር በመነጋገር ሌሎች ተጨማሪ ወደቦችን መጠቀም የምንችልበትን ሁኔታንም በማየት ይህን የትራንስፖርት ችግር የጀመርነውን እንቅስቃሴ ሲግኒፊካንት በሆነ መልኩ በማይጎዳበት ደረጃ ለማስተናገድ ርብርብ እየተደረገ ነው። ከዚህ ጋር ተያይዞ ተነስታለ ባቡር እንደሚታወቀው አብዛኛው የባቡሩ ክፍል ኦልሞስት 100% በሚባል ደረጃ ተጠናቋል። የሙከራ የተደረገባቸው አካባቢዎች አሉ። እስካሁን ባለን በተደረሰ ውሳኔ ግን ቢያንስ አዳማ እንደ አንድ ወይም እስከ ሞጆ ድረስ አሁን እንደሚሉን እስከ ሞጆ ድረስ ይቻላል ያሉትን በሙሉ የባቡር አቅሞች ከጅቡቲ እስከ አዳማ ያለውን እህል ለማጓጓዝ እናውላለን። አንዳንድ ሰዎች ታሪፍ ሳይወጣለት የሚል ጥያቄዎችም ያነሳሉ። ህዝብን ለማዳን በሚደረግ እንቅስቃሴ ውስጥ መንግስት ማንኛውን ዋጋ ይከፍላል ሲባል አሁን ያለውን የማጓጓዝ አቅም የባቡሩ የሚሆን የምን ተጠቅመን ባቡሩ የተሰራበትን እዳ መመለስ ስላለበት የሚያወጣውን ታሪፍ በሂደት ግምት ውስጥ አስገብተን ወጪውን የምንሸፍን ነው የሚሆነው። ስለዚህ በሚቀጥሉት ጥቂት ሳምንታት ውስጥ ሙሉ በሙሉ የባቡር አቅማችንን ተጠቅመን የትራንስፖርት ችግሩን ከመፍታት አንጻር አንድ ርቀት እንጓዛለን የሚል እምነት አለን። የስንዴው ግዢ የሀርድ ከረንሲ ጥረት አስከትሏል የሚለው ትንሽ የተጋነነ ነው የሚሆነው። የውጭ ምንዛሪ ጥረት
እንደሚታወቀው በተለይ ከኤክስፖርት ፐርፎርማንሳችን መቀዛቀዝ ጋር ተያይዞ በስፋት የተስተዋለበት ሁኔታ ነበር። በተለይ የመጀመሪያው ሩብ ዓመት የኤክስፖርት ፐርፎርማንሳችን በሚፈልገው ደረጃ ላይ አላደገም። በመጀመሪያው ሩብ ዓመት እንደዚሁ ከሰርቪስ ሴክተር ይገኙ የነበሩ በርካታ የውጭ ምንዛሬ ምንጮችም በሚፈልገው ደረጃ ያላደጉ መሆናቸው የፈጠረው የራሱ ተጽዕኖ አለ። አሁን ግን መንግስት በተከታታይ ያደረጋቸው እንቅስቃሴዎች ከተለመዱት የኤክስፖርትና የሰርቪስ ሴክተር የውጭ ምንዛሬ ግኝት መንገዶች ውጪ ሌሎች ምንጮችንም ለማግኘት ሰፊ ርብርብ ተካሂዶ የተሳካ ደረጃ ላይ ደረሰው መሆኑ በመጀመሪያው ሩብ የሥራ ዘመን ላይ የተከሰተው የውጭ ምንዛሬ እጥረት በሁለተኛው ሩብ ዓመት ሲግኒፊካንት በሆነ መልኩ ይቃለላል የሚል እምነት አለ። የስንዴ ግዢ የፈጠረው ነው የሚለው ብዙ የተጋነነ ነው። አሁንም ቢሆን ፕራዮሪቲ ለምንላቸው ፕሮዳክቲቭ ለሆኑ ሴክተርስ የውጭ ምንዛሬ ችግር ሆኖ እንዳይቀጥል ለማድረግ የሚያስችሉ ስራዎች ተሰርተዋል። እንዳልኩት መንግስት ከተለያዩ ምንጮች በተለመደ የፎሪን ካረንሲ ከምንሰበስባቸው ሬሚታንስ፣ ሰርቪስ ሴክተር፣ ኤክስፖርት ምንጮች ውጪ ሌሎች አማራጮችን ተጠቅሞ ሲግኒፊካንት የሚባል የውጭ ምንዛሬ አገር ውስጥ ለማስገባት የተቻለበት እድል ስላለ ከዚህ አንጻር ችግሩ አሁን በሚገለጽበት ደረጃ በሚቀጥለው አሁን ጀምረ ነው ባለ ሁለተኛ ኳርተር የሚቀጥለው አይሆንም። ዓለም አቀፍ ሚዲያ ቁጥር ጋር መራኮት ነገር አለ። ቁጥር 8 ነው 7 ነው 9 ነው እናም ይባል ነገር አሁን ለዚህ መንግስት ዋናነት ትኩረት የሚያደርገው ቀደም ያነሳውላችሁ ነገር አለ። ቁጥሩ የሚወሰነው በእያንዳንዱ ሲዝን ሁኔታ ላይ ተመስርቶ ነው። ስለዚህ ያስቸኳይ ምግብ እርዳታ የሚያስፈልጋቸው የተራቡ ማለት አይደለም። ያስቸኳይ ምግብ እርዳታ የሚያስፈልጋቸው ማለት የሚቀጥለው ሲዝን ቢሻሻልም እንኳን የሚቀጥለው ሲዝን ተረጋግተው የሚበቃቸውን ካሎሪ አግኝተው የሚቀጥለውን ሲዝን ወደ ኖርማል የእርሻ ስራቸውስ መግባት የሚችሉበትን አቅም መስጠት ማለት ነው። በርሃብ የተጎዳ ህዝብ ማለት አይደለም 8.2 ሚሊዮን ህዝብ። ስለዚህ እያልን ያለነው አሁን ባለው ደረጃ ይሄ ቁጥር ሊጨምርም ሊቀንስም ይችላል፣ ማጂክ ቁጥር አይደለም። በዓለም አቀፍ በጎ አድራጎት ድርጅቶች በኩል ቁጥር ጋር ያለው ኦብሴሽን አለ። ቁጥር ጋር አንጠላም። ዋና ትኩረት የመንግስት ትኩረት የትኛውም ቁጥር ይጠራ አንድም ዜጋ አላግባብ ህይወት ማለፍ የለበትም፣ አላግባብ መጉላላት የለበትም፣ አላግባብ ለችግር መዳረግ የለበትም፣ ለህመም መዳረግ የለበትም የሚል ነው። ስለዚህ ይሄንን አቮይድ ለማድረግ የሚያስችል ማንኛውንም ስራ እንሰራለን፣ ከማንኛውም ወገን ጋር እንተባበራለን። ሶ መርሃችን በዋናነት የሰው ህይወት ማዳን ነው። ከቁጥር ጋር በተያያዘ እንደመታደልም እንዳለመታደልም ሆኖ ከኛ ጋር ያሉ ፓርትነሮች ገዘፍ ያለ ቁጥር ካልጠሩ ለዚህ ስራ ሲባል የሚሰበስቡት የገንዘብ መጠን አደጋ ላይ ወድቃል ብሎ የሚያምኑ አሉ። ሶ ብዙ ጊዜ ቁጥር ሲጠራ እኛ ቁጥራችን ስለምናቅ ነው፣ መሬት ያለውን እርዳታ ፈላጊ የአስቸኳይ ጊዜ እርዳታ ፈላጊ ቁጥር ስለምናቅ ነው። ለእነሱ የገንዘብ አሰባሰብ ፐርፐስ ሲባል ሰፋ ያለ ቁጥር መጥራት አዋጭ ሆኖ ስለሚያገኙ ብዙ ጊዜ ያን ቁጥር ጠራሉ። ስለዚህ መንግስት ይሄ ቁጥር ትክክል ነው፣ ያ ቁጥር ትክክል አይደለም በሚል እንካስላንቲያ ውስጥ መግባት ፍጹም ፈቃደኛ አይደለም። ምክንያቱም ዋና ትኩረታችን እንዳልኩት የሰውን ህይወት ማዳን ነው። ሶ 20 ሚሊዮንም ተብሎ የአንድም ዜጋ ህይወት ለአደጋ የማይጋለጥበት እድል መፍጠር እስከቻለን ድረስ በዛ ቁጥር የምንነታረክበት ምክንያት አይኖርም። ግን ግንዛቤ ውስጥ መግባት ያለበት ግን ቁጥሮች ሲጠሩ ዝም ብለው ቁጥሮች አይደሉም የሚጠሩት፣ ሜተድ አለው ቁጥር የሚጠራበት መንገድ። ሶ አንዳንድ የበጎ አድራጎት ድርጅቶች የዩኤኖቹን ጨምሮ ገዘፍ ያለ ቁጥር ቢጠሩ በጣም ጀነረስ ቢሆኑ ቁጥሩ ላይ ከሚሰሩት ስራና በተለይ ገንዘብ ለማሰባሰብ በሚያደርጉት እንቅስቃሴ ላይ ተለቅ ያለ ቁጥር ሰውንም ስለሚያስበረግግ ትንሽ የሞትም ዜና ጣል ካላረክበት በስተቀር የሰው ሪስፖንስ አሁን ሶሪያ ሀገር እያለቀ እንዴት ኢትዮጵያ እርዳታ እንሰጣለን የሚል ሪያክሽን ይኖረናል ብለውም ስለሚያምኑ በተግባር በተደጋጋሚ የሚያነሱት ነገር ነው። እና ይሄ ተገቢ ነው ወይ አይደለም የሚለው ላይ ሞራል ጀጅመንት ለማሳለፍ ለጊዜው ፈቃደኞች አይደለንም። ምክንያቱም ዋናው ትኩረታችን ማንም የፈለገውን ቁጥር ቢጠራ የዜጋ ህይወት መዳን መቻል አለበት ነው። የአንድም ዜጋ ህይወት ለአደጋ መጋለጥ የለበትም የሚል ነው። ከዛ በተለፈ ቁጥሮች የሚጠሩበትን ምክንያት መረዳቱ ግን ለእናንተም ፐርስፔክቲቭ የሚጠቅም ስለሚመስለኝ ነው ጉዳዩን ያነሳሁት። ስለዚህ በዚህ ጉዳይ ላይ በቁጥር ዙሪያ አለመስማማት የሚባል ነገር
አው ቁጥር የሚጣራው ቁጥር ነሰሰር ላይ አንወስደው ምክንያቱም መሬት ላይ ያለነው እኛ ስለሆነ መሬት ላይ ያለው አስቸኳይ ጊዜ እርዳታ ፈላጊ ቁጥር ምን ይሆናል? 20ም ሊደርስ ይችላል ቢነበር ነው ፌል ካረገ የሚቀጥለው ዙር ላይ ሰዎች መጎዳት ስለሌለባቸው እነሱን ማቀፍ ያስፈልጋል። ተጨማሪ ይሄ ሲዝን አሁን ፌል ሬን ሲዝን ፌል የሚያርቅ ከሆነ አንዳንድ አካባቢዎች ቁጥር ሊጨምር ይችላል። አሁን ባለው ሁኔታ የዝና ሁኔታ ይተሻሻል ያለ በመሻሻል ያለባቸው አካባቢዎች ላይ ደግሞ ኦሬዲ ግራጁዌት ስለሚያረጉ ከዚህ አይነት ትኩረት ነጻም የሆነበት ውድድር ስለሚፈጠር ቁጥሩ ሊቀንስ ይችላል። አብዛኛው ጭቅጭቃችን ቁጥር ላይ መመስረት የለበትም። ግን ቁጥሮች ለምን እንደሚጠሩ ግን ግንዛቤ መያዝ ተገቢ ነው ይመስለኝ። ድርቁ የራስ አቅም ከመጠቀም አንጻር ግዙፍ ፕሮጀክቶች ለማጠፍ መንግስት የወሰነበት ደረጃ ላይ ደርሷል የሚለው አልደረሰም። ፕሮጀክቶቻችንን ለማጠፍ የሚያስችል ምንም አይነት ምክንያት የለም። አሁንም ቢሆን የድርቁ ያጠቃው አካባቢ ሰፊ ነው። ሰፊ ነው ሲባል ግን ከአገሪቱ የምርት ቋት ውስጥ በየአመቱ ከሚመረቱ ቋት ውስጥ ሲግኒፊካንት የሚባል ቁጥር ኮንትሪቢዩት የማያደርገው አካባቢ ነው ድርቁ የበለጠ በስፋት ባለው ደረጃ አፌክት ያደርገው። አሁን ያ ማለት ግን አርብቶ አደሩ አካባቢ ሲግኒፊካንት ችግር አልደረሰም ማለት አይደለም። አርብቶ አደሩ አሁንም ቢሆን ከአሁን በፊት በምንፈልገው ደረጃ ቀንድ ከመቁጠር በዘለለ የአርብቶ አደሩን አቅም አሟጠን ተጠቅመን ስለማናውቅ አሁን በተጀመረው የመንግስት ሪስትራክቸሪንግ አንዱ ትኩረት የተሰጠበት ኤሪያ የላይፍ ስቶክ ኤሪያ ነው። የቁም እንስሳት ዴቨሎፕ የማድረግ ጉዳይ ነው። ስለዚህ ከአሁን በኋላ ላቀድነው ቅድ ራሱን የቻለ አሉታዊ አስተዋጽኦ ሊኖረው ስለሚችል ከዛ አንጻር ማደረግ ያለበት ርብርብ ይኖረዋል። እዛው ሳለ ግን ዋናውን የሀገሪቱን ቋት አፌክትም እንኳ ባያደርግ ዜጎቻችንን ለአደጋ ከማድረሱ አንጻር ሲሪየስ ርብርብ ተደርጎ መፈታት ያለበት ጉዳይ ስለሆነ መንግስት በዚህ ዙሪያ እንቅስቃሴ እያደረገ ነው። ፕሮጀክት የሚያሳጥፍ ምንም አይነት ምክንያት የለም። አሁን በመንግስት ኮሚትመንት ደረጃ ግን አሁን የተከሰተው ድርቅ የሰው ህይወትን ሊቀጥፍ የሚችልበት ደረጃ ላይ እንዳይደርስ አስፈላጊው ነው እርምጃ ነው ስላልን ሲባል ፕሮጀክት ማዘግየት ማጠፍ አስፈላጊ ነው ብለን አናምን። ፕሮጀክት ማዘግየት ኢፍ ዳትስ ዋት ኢት ቴክስ መንግስት ማንኛውንም እርምጃ ይወስዳል። ምክንያቱም የኢትዮጵያዊ ዜጋን የማዳን ጉዳይ ከመንግስት አቅም ውጭ መሄድ የለበትም፣ መሄድም አይችልም። ስለዚህ ማንኛውም ስራ እንሰራለን ሲባል አስፈላጊ ሆኖ ከተገኘ ፈንድ ዳይቨርት እናደርጋለን ማለት ነው። እስካሁን በተሰራው ደረጃ መንግስት ከ6 ቢሊዮን ብር በላይ አውጥቶ ግዢዎችን አከናውኗል። ቀጣይ ነው ገንዘቦች ይመደባሉ። ስለዚህ አሁን ያለንን አቅም አሟጠን እንጠቀማለን ሲባል አስፈላጊ ሆኖ ከተገኘ አንዳንድ ፕሮጀክቶቻችን ማጠፍ ሳይኖርብን ምናልባት በወራት ማዘግየት የምንገደድበት ሁኔታ ከተፈጠረ ሃይፖቴቲካል ነው ይሄ። አሁን ባለው ሁኔታ እንደዚህ አይነቱን ጉዳይ ለማየት ኢቭን ኮንሲደር ለማድረግ የሚያስችል ችግር የለም። እህሉ ለተገጂ በሚገባ ይደርሳል ወይ የሚለው ያሉን ተቋሞች በዋናነት በተለይ ከሴፍቲ ኔት ጋር በተያያዘ ከእንደዚህ አይነት ሱራ ጋር ረጅም ጊዜ ፋሚሊያር የሆኑ ተቋሞች አሉ። የመንግስት ሁሉም የሚመለከታቸው ስቴክሆልደርስ በተቀናጀ መልኩ የሚንቀሳቀሱበት ሁኔታ ነው እየተከተልን ያለ ነው። ቀደም እንዳልኳችሁ በአገር አቀፍ ደረጃ ይህንን የዕለት ተዕለት እንቅስቃሴ የሚያስተባብር በምክትል ጠቅላይ ሚኒስትሩ የሚመራ ቋሚ ኮሚቴ አለ። ያ ኮሚቴ በየሳምንቱ ይሰበሰባል። ሰው ኮሚቴዎች አሉት። ዝርዝር ጉዳዮች ላይ ነው የሚወያየው። ዝርዝር ስል ምን ያክል ኩንታል ደረሰ አይደለም። ምን ያክል ኩንታል አልሚ ምግብ፣ ምን ያክል ኪሎግራም አልሚ ምግብ እዚች ምትባል ቀበሌ እዚች ምትባል መንደር ደረሰች የሚል ጉዳይ ነው የሚያየው። ስለዚህ ከሲሪየስነት አንጻር ይሄ ክትትል አለ። ክትትሉ ተደረጎ ሲያበቃ ግን ችግር አይፈጥርም ማለት አይደለም። ሶ ከህዝብ ጋር ሆነን ሊፈጠሩ የሚችሉ ችግሮችን ለመፍታት የሚያስችሉ ስራዎች እየሰራ ነው። ሶ ባይ ላርጅ ትልቁ ፒክቸሩ ግን ለእርዳታ የመጡ ቁሳቁሶች ለእርዳታ የመጣ እህል ወደ ተጠቃሚው የሚደርስበትን ሁኔታ ለማረጋገጥ የሚያስችል ትራንስፓረንት የሆነ ስርዓት ዘርግተናል። በዘርጋነው መሰረት ክትትልም እያደረግን ነው። ግን ይህ ማለት 100% ችግር የሌለበት ስራ እንሰራለን ማለት አይደለም። ለዛም ነው አሁን የሚዲያ ተቋማት፣ የህዝቡ የተለያዩ አደረጃጀቶች ከዚህ አንጻር ትልቅ ሚና የሚኖራቸው። ከምንም ነገር በላይ ግን
ይሄን የአካውንታቢሊቲ ስርዓት ቦታው እንዳለ በየጊዜው ማረጋገጥ የግድ ይላል። ከዚህ አንጻር ሙሉ ዝግጅት አለ። ያልኳችሁ የለት ተለት እንቅስቃሴም ጭምር የሚገመግም ናሽናል ኮሚቴ አለን። በክልሎች ደረጃ የተዋቀሩ ኮሚቴዎች አሉ። በተቀናጀ መልኩ መስራት ጀምረናል። በዛ ላይ ተመስርተን መንቀሳቀስ ይጠበቅብናል። እንግዲህ የእርዳታን እህል ለራሱ የሚያወል ካለ፣ በሰው ሞት በሰው ህይወት ላይ ለመፍረድ ዝግጁ የሆነ ሰው ካለ የሚቻለንን የመንግስት አቅም ተጠቅመን የብልግናው ተጠቃሚ የማይሆንበት ይልቁንም በሰራው ስራ ልክ ተጠያቂ የሚሆንበትን እርምጃ እንወስዳለን። አንዳንድ አካባቢዎች ላይ እንደዚህ አይነት ምልክቶች ታይተው ስዊፍት እርምጃ የተወሰደባቸው በግለሰብ ደረጃ ሊጠቀሱ የሚችሉ ጉዳዮች አሉ። በዋናነት ግን ለተረጁ መድረሱን የሚያረጋግጥ ስርዓት ነው ዘርግተን እየተንቀሳቀስን ያለ ነው። ከመንግስት መዋቅር ጋር ተያይዞ የተነሳ ነገር አለ። መንግስት መዋቅር ወጪ ያበዛል ነው? አዎ። ከዛ በፊት እህል ማቅረብ ምን ስርዓት ሰርቷል የሚለው ቅድም ያልኳችሁ ነው። ከብዙዎች የውጭ ድርጅቶች WFP ነው አሁን ትልቁ የሚባለው። WFP አንድ ሶማሌ ክልል አካባቢ ነው በስፋት የሚንቀሳቀሰው፣ ምክንያቱም ካም በፊትም የነበረው ስራ ነው። ከዛ በዘለለ ከኢትዮጵያ መንግስት ውጭ እዚህ ግባ የሚባል የውጭ ድርጅት የእርዳታ ስራ ውስጥ የተሰማራበት እንትን ማግኘት ከባድ ነው። ቃል ተገብቷል፣ ቁጥሮች ይጠራሉ፣ ገንዘብ ተመድቧል ይባላል። እሰየው፣ ጥሩ ነው። ምክንያቱም የሌለንን አቅም የሚጨምርልን ኖሮንም ቢሆን በርደኑ ሼር የሚያደርግ ወገን መገኘቱ፣ ከዛ አንጻር መንግስት ለመስራት ዝግጁ ነው። እስካሁን በመላ አገሪቱ ያሉ ድርቅ የተጠቁ አካባቢዎችን የእለት እርዳታ ለማድረስም ሆነ በተለይ ከከብት ከአርብቶ አደሩ አካባቢዎች አንጻር የጠፉ ከብቶችን ሪስቶክ ከማድረግ አንጻር የሚሰሩ ስራዎች እጅግ ሲግኒፊካንት የሆነውን ስራ የሚሰራው የኢትዮጵያ መንግስት ነው። በራሱ አቅም ነው። ሰው ኃይል ከመግዛት አንጻር ዝም ብሎ ቁጥሮች መጥራት ብቻ አይደለም። መንግስት ሲሪየስ ስራ እየሰራ ነው ያለው፣ ኢፌክቲቭ ነው። ቀደም የተባለ አፍራሽ ዘገባ፣ የቢቢሲ አፍራሽ ዘገባ የሚል ነገር አለ። በአጋጣሚ የቢቢሲን በሚመለከት እኔ ጋ ነበር የተነጋገሩት። አንዳንድ የሚናፈሱ ነገሮች አሉ። መንግስት በዚህ ጉዳይ ላይ ሚዲያ ሪፖርት እንዳያደርግ ምን ፍጹም ፍላጎት የለውም። ሪፖርት እንዳያደርግ የሚል ፍላጎት ፍጹም የለውም መንግስት። በተቻለ መጠን ሚዲያ አገሪቱ ውስጥ ያሉ ድርቅ የተጠቁ አካባቢዎችን እንዲያይ ቢንቀሳቀስ የሚጠቅመው መንግስት ነው። መንግስት እንደውም ትልቅ ስንፍና ያለበት የሰራቸውን ስራዎች ሃይላይት ከማድረግ አንጻር ብዙ ስራ አይሰራም። በሚሊዮኖች የሚቆጠሩ ኩንታሎች ለህዝብ እንዲደርስ ተደርጓል። ያን በሚመለከት የፐብሊክ ሚዲያ የሚሆን ፕራይቬት ሚዲያ በቂ ኢንፎርሜሽን የለውም። ሶ እንደዚህ አይነት የሚዲያ አክሰስ ቢፈጠር ከምንም ነገር በላይ መንግስት የሰራው ስራ ዋናው ስራው መንግስት በሰራው ስራ እንዲደነቅ አይደለም፣ የዜጎችን ህይወት የማትረፍ የዜጎችን ደህንነት የማረጋገጥ ፕራይመሪ ሪስፖንሲቢሊቲ ስላለበት ግዴታውን ለመወጣት ሲል የሚሰራቸው ስራዎች ናቸው። ግን እዛው ሳለ እግረ መንገዱን የሰራችሁት ስራ ጥሩ ነው የሚል አድናቆት ቢመጣ የሚጎዳ አይደለም። ስለ ከዛ አንጻር ለግልም ይሁን ለመንግስት ለውጭም ይሁን ለሀገር ውስጥ ሚዲያ አክሰስ መስጠቱ የሚጠቅመው ካለ ለመንግስት ነው። የቢቢሲዎቹም ሰዎች እኔ ሁሉንም ፋሲሊቴት አድርጌ እዚህ እኔ ኮሊጎች ማንኛውንም ሳፖርት ሰጥተዋቸው ነው አካባቢ ሄዱት። ትንሽ ፐርስፔክቲቭ ለማስቀመጥ የቢቢሲዎቹ ሰዎች የዘገቡት አንድ እኔም ጋር ሲነጋገሩ ያነሱት ነገር አለ። በተቻለ መጠን እስካሁን የመንግስት እንቅስቃሴ እንደጠበቀ ሆኖ ለወደፊት እርዳታ ስለሚያስፈልግ የዓለም ህብረተሰብን ለማንቃት በሚያስችል ደረጃ መዘገብ ይኖርብናል። በመርህ ደረጃ እዚህ ጋር ልዩነት የለንም። የሄዱበት መንገድ ግን ከንቱን የዘለለ ነው። አንደኛ ውሸት ነው። ውሸት ስላችሁ የዘገቡት ሲምፕል ጂኦግራፊ ልንገራችሁ፣ ከቆቦ ዘገብን ነው የሚሉት። የሄዱት መርሳ ነው። የአንድ ሰው ሞት በምንም ይምጣ በምን በጣም አሳዛኝ ነው። የአንዲት እናት ልጇን ማጣት በምንም ይምጣ ምን አሳዛኝ ነው። የአንዲትን እናት ትራጀዲ ለማይረባ ዓላማ ለመዋል መጠቀም ደግሞ የበለጠ ትራጂክ ነው። ከዛ አንጻር ነው መታየት ያለበት። አሁን እዚያ አውጫጩን ስተገብቶ ገሌ ሄዱ ገሌ አይሏል እናሳካዋለን ያሉትንም ዓላማ ጭምር ኮምፕሮማይዝ የሚያደርግ አፕሮች ነበር የሄዱት። ምናልባት ጉዳዩን ቲሙን የመራው ጋዜጠኛ ልክ 77 ላይ
ስሙን ተክሎ እንደሄደው የኢትዮጵያን ግልጽ ምንድን ነው ችግር አጋልጧል ተብሎ ሁሌ ሲነገርለት እንደሚሰማው ሰው የእሱ ምግረ መንገዱን የ21ኛው ክፍለ ዘመን በርክ መሆን ፈልገው የሞከረው ሊሆን ይችላል። እዛ ስፔኩሌት ማድረግ አልፈልግም። በተግባር ግን የሆነው ምንድን ነው? ፋክቹዋሊም ብዙ ስህተቶች ያሉበት ነው። ያልተቀናጀ ብዙም ክሌቨር የሆነ መንገድ ያልተከተሉበት የሰነፍ ስራ ነው የሰሩት። ግን ብዙ ጉዳት ያደርሳል። ምክንያቱም ወደ ምን ይወስደናል? ኦልሬዲ በተግባር ልጇን ያጠች ሴት አለች። ልጅን ማጣት የመሰለ ትልቅ ትራጀዲ ይሄ በዚህ ምክንያት ነው በዚህ ምክንያት አይደለም ወደሚል ጉዳይ ሰዎች እንዲገቡ ምክንያት ፈጥረዋል። ከዛ አንጻር አካሄዳቸው አፍራሽ ነበረ። ግን በእውነትም ላይ ያልተመሰረተ ስለሆነ ዞሮ ዞሮ መንግስት የሚሰራቸውን ስራዎች በሚመለከት እነሱም ቢሆን ሊደብቁት ስላልቻሉ ያን ያክል አፍራሽ ነገሩ ላይ ትኩረት አድርገን ዘመቻ ውስጥ መግባት አለብን ማለት አይደለም። ዋናው እሱ አይመስለኝም። መንግስት ገጽታው አያስጨንቀውም። ገጽታ አገር ውስጥ የምንሰራቸው ጠንካራ ስራዎች ውጤት ነው የሚሆነው። ገጽታ ላስተካክል ብለን ዊንዶው ድሬሲንግ ይባላል። በየሰፈሩ ሄደን ራሳችንን ሜካፕ የቀባን ብንውል ሜካፕ የረገፈለት አስቀያሚነታችን ስለሚታይ ለውጥ የሚያመጣ አይመስለኝም። ሶ በዋናነት አገር ውስጥ ያለን ስራ፣ ድህነትን የመዋጋት ስራ፣ ዜጎቻችን በፕሮጀክቶቻችን ተጠቃሚ የሚሆኑበትን ሁኔታ የማመቻቸት ስራ ላይ ከበረታን፣ ያንን ውበት ከፈጠረን ውስጥ ከፈጠርን ማንም ሊያጠለሸው የሚሞክር ያ ውበት የሚጠፋበት ምክንያት አይኖርም። ሰው የገጽታ አይደለም ይሄ ኢሹ። በዋናነት ዜጎቻችን አንድም ሰው ቢሆን ከድርቅ ጋር በተያያዘ መሞት የለበትንም የሚል ጠንካራ ሪዞልቭ፣ የመንግስት ሪዞልቭ ነው ይሄን እስካሁንም ያቆየን። እንዳልኳችሁ ቼክ አድርጉ። ከነዚህ እርዳታ ሰጭ የሚባሉ ድርጅቶችም ቃል ከሚገቡት ውጭ በተግባር ምን ያክል ፐርሰንት አልሚ ምግባም ታችኋል ብትሏቸው እነሱም አይዋሹም። ስለዚህ በመንግስት አቅም ነው እየተንቀሳቀስን ያለ ነው። ቢቻል ፕሮጀክት ሳናጥፍ፣ ቢቻል ፕሮጀክት ሳናዘገይ ችግሩን መቋቋም ከቻልን ሁሉንም ነገር እንሰራለን። ለዛም ነው ከእነዚህ ሰዎች ጋር አንዳንዴ የተጋነነ ቁጥርም እየጠሩ አንዳንዴ የማይሆን ታክቲክስ የሚጠቀሙ ቢሆን አብረን ለመስራት የምንንቀሳቀሰው። ከሚዲያ አንጻር አፍራሽ አካሄድ ባይከተሉ እንመርጣለን። ግን አፍራሽ አካሄዳቸውን የገነባነውን መልካም ስም በሚያጎድፍ ደረጃ ጥንካሬ ይኖረዋል ብለን አናምንም። ዋናው ርዕስ ግን የምንሰራው ስራ ለህዝባችን ብለን የምንሰራው ስለሆነ፣ ዋናው ጠያቂያችን ህዝብ ስለሆነ ትኩረት ሊደረግበት የሚገባው ነገር እሱ ነው። ቢቢሲም ሲኤንኤንም ቢደግፉ ጥሩ ነው። ኢትዮጵያ አድጋለች፣ ኢትዮጵያ እንዲሆናለች ቢሉ ጥሩ ነው። የሚመሰክሩለት እድገት ቢኖር ጥሩ ነው። የሚመሰክሩለት መልካም ተግባር ቢኖር ጥሩ ነው። መልካም ተግባሩ በሌለበት የአዝማሪ ያክል የፈለጉን ቢያንቆላብሹን ዜጎቻችንን እስካላሳመን ድረስ፣ ምክንያቱም ዜጎቻችን የሚያሳመነው ተግባር ላይ ያለ ነገር ስለሆነ እሱ ላይ ትኩረት ማድረግ ተገቢ ይመስለኛል። ስለዚህ አፍራሽ ዘገባ የሚያደርጉ ሰዎች ባያደርጉ ጥሩ ነው። ከዚህ ውጭ ግን እነሱን እየተከታተሉ ከእነሱ ጋር የፐብሊክ ትሪያል የሚመስል የምንድን ነው የፐብሊሲቲ ፍርድ ቤት ውስጥ ገብተን አታካራ የምንገባበት ምክንያት የለም። የመንግስት ሪስትራክቸር እያደረገ በየአምስት ዓመቱ ወጪ አይበዛም ወይ? ኦርጋናይዜሽናል ካልቸር፣ ከኦርጋናይዜሽናል ካልቸር ልጀምር። ኦርጋናይዜሽናል ካልቸር የሚባለው እንደ ቴኒስ ክለብ የሆነ ስራ እየሰሩ ውለው የተለያየ ስራ ሲሰሩ ውለው ማታ ማታ ቢራ እየጠጡ ወይም ቼስ እየተጫወቱ የሚያመሹበት ካልቸር አለ። ኦርጋናይዜሽናል ካልቸር እሱ አይደለም። ኦርጋናይዜሽናል ካልቸር ስራን ማዕከል ያደረገ ካልቸር ነው። ሶ ስራን ማዕከል ያደረገ ካልቸር ኢስታብሊሽ ካረግን በሪስትራክቸሪንግ የሆነ የአንድ ሚኒስትሪ የነበረ አካል ወደ ሌላ ሚኒስትሪ እንዲዋቀር ይደረግ፣ ያ አካል የስራ ካልቸሩን ይዞ ነው እዛ ጋር የሚቀላቀለው። ሶ ክለብ አይደለም እያቋቋምን ያለ ነው። ቤት የገሌ ቡና ቤት ድሮ ቀረ፣ የገሌ ክለብ ድሮ ቀረ በምንለው ደረጃ አይደለም ሰዎች እያሰባሰቡን ያለ ነው። ስራን ማዕከል ያደረገ እንቅስቃሴ ከተደረገ ድረስ ካልቸሩ አዲስ ከሚዋቀረው መስሪያ ቤት ጋር ሚቹዋሊ ኤክስክሉድ የሚደራረግበት ምክንያት የለም። በዋናነት የኦርጋናይዜሽን ጥቅም ኦርጋናይዝ የማድረግ ሪስትራክቸር የማድረግ ጥቅም ስራን ማዕከል ያደረገ ስለሆነ ስለምንም በየአምስት ዓመቱ የሚደረጋል የሚለው ኦርጋናይዜሽን መዋቅር ብቻውን ግብ አይደለም፣ ታክቲክ ነው። መዋቅር የሆኑ አላማዎችን ለማስፈጸም በምናደርገው እንቅስቃሴ ውስጥ የትኛው አደረጃጀት ነው የተሻለ የሚል ነው።
ለምሳሌ እንውሰድ ግብርና። ግብርና ያርብቶ ማን ነው የአርብቶ አደሩ አካባቢ ውስጥ ያለን ሪሶርስ ከመጠቀም አንፃር ብዙ ስራ አልሰራን። ኢትዮጵያ 60 ሚሊዮን የቀንድ ሀብት ስላላት በአለም ስንት ነው? በኢትዮጵያ በአፍሪካ እንደኛ በአለም 8-9 ማተር አያደርግም። ግን ቀንድ ነው ስንቆጥር የምንኖረው እንጂ ከቀንድ ሀብት ከቀንድ ከብት ሀብት እዚህ ግባ የሚባል ጥቅም አግኝተን አናውቅም። ምናልባት ከቆዳ ሲግኒፊካንት ዝ ተጠቅመን ሊሆን ይችላል፣ ግን በሚፈለገው ደረጃ ያንን አልተጠቀምንም። ስለዚህ ይህንን ትኩረት እንዴት ነው የምንሰጠው? ጃምብል የሆነ ሁሉንም ጉዳዮች አድሬስ እንዲያደርግ በተቋቋመ ሚኒስትሪ ውስጥ ይሄ ነገር ሊሰራ አይችልም የሚል እምነት ስለተያዘ አወቃቀሩን የምንቀይረው ስራን ማዕከል ባደረገ ማስፈጸም የምንፈልገውን ፕራዮሪቲ ማስፈጸም በሚያስችለን መልኩ መሆን አለበት ተብሎ የእንስሳት ሀብት እና የእንስሳትና የአሳ ሀብት ልማት ሚኒስቴር የሚባል ተቋቁሟል። ስለዚህ ግብርና ውስጥ የነበሩ ሰዎች ከእንስሳት ሀብትና አሳ ልማት ሚኒስቴር ጋር ሲሄዱ ግብርና ውስጥ ያዳበሩትን ኦርጋናይዜሽናል ካልቸር ረስቶ ከሄዱ የዳማ መጫወት የቼስ መጫወት ካልቸር ነው የነበረው ማለት ነው እዛ፣ እንጂ ስራ የመስራት ካልቸር አልነበረም። ሶ ተቋሞች ሲደራጁ የስራ ባህል ይወዳ ላይወዳ የሚለው የስራ ባህል ነው ባይ ዴፊኒሽን። ሶ ዛሬ እዚህ መስሪያ ቤት ሆኜ ያዳበርኩትን የስራ ባህል ሌላ ቦታ ስመደብ ድንገት ግር የሚለኝ ከሆነ የስራ ባህል አላዳበርኩም። የሆኑ ሰዎች ጋር አብሮ ቡና የመጠጣት አብሮ ቀልድ ሼር የመደራረግ ባህል አዳብሬ ሊሆን ይችላል። ሶ ከዛ አንጻር ነው መታየት ያለበት። ይሄ መንግስት አዲስ አወቃቀር መከተል ሲፈልግ ወጪ ማብዛት፣ ሚኒስትሮች የማብዛት አሁን አንዳንድ የሽግግር መንግስት የሚያቋቁሙ ሀገሮች አሉ። ሶማሊያም ወይ ትንንሽ ሀገሮች ስትወስዱ የእርቅ እንትን ሲሆን ቢቻል 40-50 ሚኒስትሪ እንዲሆን ይፈልጋል። ሁሉም ሚኒስትር መባል ይፈልጋል። ያ ፍላጎት የለም እዚህ ሀገር ውስጥ። በዋናነት ስራን ማዕከል ያደረገ ፕራዮሪቲዎቻችንን ማስፈጸም በሚያስችለን መልኩ የሚደረግ ታክቲካል ሪኦርጋናይዜሽን ነው። ቢኮዝ ሪኦርጋናይዜሽን ግብ አይደለም፣ ታክቲክ ነው። የግብ የምናሳካበት ሚንስ ነው። ሌላ እንግዲህ ቅድም ከእርዳታ ጋር በተያያዘ ነው ስለኝ ዓለም አቀፍ ስታንዳርድ የሚያስፈልገውን ማንኛውም ተረጂ እንደ ጸበል አይረጭም። የሚገባውን ሚኒመም ካሎሪ የሚፈለገውን ሚኒመም ካሎሪ ማግኘት መቻል አለበት። እርዳታ አድርሻለሁ ማለት እንደ ፌጦ የምትበትነው ነገር አይሆንም፣ የምትረጨው አይሆንም። ያን ነው የምንከተለው። ዓለም አቀፍ ስታንዳርድ የሚባለው ቴክኒካል በሆነ ደረጃ ማብራራት ያለብኝ አይመስለኝም። በዋናነት ዜጎች ከህይወት ለመታደግ የሚያስችል መጠን የግድ መድረስ አለበት። እሱ ነው እየተደረገ ያለው። ደንኪ ፌቨር ይከሰታል። ወተት ወዘተ ተያይዞ የተያዘ ነገር አለ። አንዳንድ አካባቢዎች ምልክቶች ይታያሉ። ይሄ ብቻ አይደለም። አሁን ወቅቱን ያልጠበቀ ዝናብ ብዙ አካባቢዎች እንትን እያለ ነው። ፍለድ ከፍተኛ ድርቅ ያጠቃቸው አካባቢዎች ድንገት ወቅቱን ያልጠበቀ ዝናብ ሲመጣ ጎርፍ አደጋ ያስከትላል። ለምሳሌ ቅድም ያልኳቸው ኮሚቴ ከሚዘጋጅባቸው ጉዳዮች አንዱ ጎርፍ ቢመጣ ምን እናደርጋለን ነው። እሱንም ሙሉ ዝግጅት እያደረግን ያለ ነው። ሶ ኮሚቴው ጤና ኮምፖነንት አለው። የትምህርት ብዙዎች ያልነሳችሁት በድርቅ ምክንያት ከትምህርት ገበታቸው የሚፈናቀሉ ልጆች ቢኖሩ ያንን አድሬስ እንዴት እናደርጋለን? ይህንም ጭምር በየቀኑ እንወያይበታለን። ሶ ኮሚቴው በዋናነት ትኩረት የሚያደርግባቸው ኤሪያዎች ውስጥ ጤና ወሳኙ ነው። አሁን ከማል ኒውትሪሽን ጋር በተያያዘ የሚኖሩ ክስተቶችን በየጊዜው ኦን ዴይ ቱ ዴይ ቤሲስ ሞኒተር እየተደረገ የሚያስፈልገን ኢንተርቬንሽን አይነት እየተወሰነ ችግሩ እንዳይባባስ ጥረት እየተደረገ ነው። ይሄ ቀጣይ ነው። ዛሬ ስላረኩት ብሎ የሚቆም ነገር አይደለም። ለምሳሌ በየሳምንቱ የምንገናኝበት ዋናው ምክንያት ረጅም ሰዓት ወስደ ነው። ቢኮዝ አንዲትም ክራክ ተፈጥራ አስፈላጊ ዲቴሎች በዛ ክራክ ውስጥ ወድቀው እንዲጠፉ አይፈለግም። ሶ ከዛ አንጻር ከጤናም አንጻር ሲሪየስ ስራዎች እየተሰሩ ነው። የሚታዩ ክስተቶች አንዳንድ አካባቢዎች በደንብ ያልተረጋገጡ አንድ ሁለት ኬሶች የማጅራት ገትር ኬሶች ታይተዋል። እያንዳንዱ ነገር ከፍተኛ የጤና ባለሙያዎችን በሀገሪቱ በሙሉ አሰማርተናል። ኢፒዲሞሎጂስቶች ይህንን መከታተል የሚችሉ ማለት ነው። ከሰባ በላይ ሰዎች ተሰማርተዋል። ይሄ በቀጣይነት ክትትል የሚደረግበት ነው። ነገሩ ዲቴል ነው የሚሆነው። ቅድም ምናልባት ያልመለስኩት ይመስል ህጻናት የሞቱ ነው የሚለው ከእንትን ውስጥ እስካሁን ባለን መረጃ እንደዚህ አይነት ክስተት የለም።
ይሄ ክስተት እስከ መጨረሻ ይቀጥላል የሚለው በምን በጀመርነው ኢንተርቬንሽን ቀጣይነት ላይ የሚመሰረት ነው የሚሆነው። ችግሩ ከቁጥጥር ውጭ እንዳይወጣ ለማድረግ ብለን የሰራቸው ስራዎች ውጤታማ ሆነው ቀጠሉ አልቀጠሉ በሚለው ጉዳይ ላይ የሚወሰን የሚሆነው። ቢቢሲን ተከታትላችሁ ከሆነ አሁን በቢቢሲ ስታንዳርድ እንደው ዝም ብሎ የሰነፍ ግምት ነው ጣል ያደርጉት። አንድ አካባቢ ነው የሚለው አለ ካስታወሳችሁ። አሁን ቢቢሲ እዛ ድረስ ሄዶ መርሳ ድረስ ሄዶ ትንታኔ ይሰጣለሁ የሚል ተቋም፣ ትልቅ ሪች ያለው ተቋም ኤንድ የእኛ ፉል ሰፖርት የነበረው እዛ እንዲሄድ እኔ ከመሄዳቸው በፊት ራሴ ረዥም ተወሰነ ጊዜ ወስደን ተነጋግረን ከዛ በፊትም ሌሎች አካባቢዎች ያዩ ስለነበረ ሙሉ ሰፖርት ነው የነበራቸው። ኛ ግን ሰውየው ምንድን ነው የሚለው አንዳንድ ሰዎች እንደነገሩን አንድ የሆነ አካባቢ ብቻ ይላል በቀን ሁለት ይሞታሉ። ምን የትኛው ገመድ እንዳይሰቅላቸው ነው አንድ አካባቢ የሚሉበት ምክንያት? ቢኮዝ ስም ሳጠቅስ መዋሸት ለውሸት ይመቻል። ዲማ አካባቢ የሆነ ነገር ተፈጥሯል፣ ቻግኒ አካባቢ የሆነ ነገር ተፈጥሯል፣ አላማጣ አካባቢ የሆነ ነገር ተፈጥሯል ቢል ለማጣራት ስለሚመች እውነት ይሁን አይሁን ይታወቃል። እና ቢቢሲም እንኳ ከነዚህ ሁሉ ሪሶርሱ ያለው አንድ አካባቢ በቀን ሁለት ህጻናት ይሞታሉ ነው ያለው። እንግዲህ ያን አካባቢ እንገሩን፣ እሱን ለማጣራት እንሞክራለን። ከዛ በዘለለ ግን አሁን ባለን መረጃ ከምግብ እጥረት ጋር በተያያዘ ህይወቱ ያለፈ ህጻን የለም። ያ ማለት ግን ያቀጥላል ማለት አይደለም። ለህመም የተዳረገ በምግብ እጥረት ምክንያት ለህመም የተዳረገ ልጅ ካለ የመዳን ያለመዳኑ ጉዳይ ነሰሰርሊ በመንግስትም ሆነ በህክምና ተቋማት እጅ ነው ማለት አይደለም። ስለዚህ የመመጻደቅ ጉዳይ አይደለም። ሰው አልሞተም ሰው አይሞትም የማለት ጉዳይ አይደለም። ባለን መረጃ ይሄ ነገር አልተከሰተም የማለት ጉዳይ ነው። መረጃዎች ተከስተው ሲገኙ መንግስት ይህንን በመደበቅ የሚያተርፈውም ነገር ስለሌለ በሚገባው ደረጃ ለህዝብ ይፋ የሚያደርግ ይሆናል። ዋናው ትኩረታችን ግን እነዚህ ነገሮች እንዳይከሰቱ የሚቻል ርብር ማድረግ ነው። ሚዲያ ቱር ማድረግ ከእኔ የስራ ባልደረቦች ትሰማላችሁ። በዚህ ሳምንት ድርቅ የተጎዱ አካባቢዎችን መጎብኘት እንድትችሉ እያመቻቸን ነው። ቅድም እንዳልኳችሁ ነው፣ ሰልፊሽ በሆነ ሞቲቭም ካያችሁት እነዚህን አካባቢዎች ማስጎብኘት መንግስትን ይጠቅመዋል እንጂ አይጎዳውም። መንግስት ባይደርስልን ኖሮ ብሎ የሚሉ ብዙ ሰዎች ስላሉ እሱ የሚያጽናናው ሰው ካለ የመንግስት የስራ ኃላፊ ካለ በዚህ ይጠቀም ይሆናል እንጂ የሚጎዳ አይሆንም። ስለዚህ እሱን በዚህ ሳምንት እናዘጋጃለን። በስፋት ማየት የምትፈልጓቸውን ኤሪያዎች ታያላችሁ። እንዳልኳችሁ ሚዲያው የሚሄደው ኤግዚቢሽን አይደለም፣ ኤግዚቢሽኒስቲክ የሆነ ቴንደንሲ ስላለው አይደለም። ወይ አስከሬን የማየት ሞርቢድ ኤክሳይትመንት ነው የሚለው ያ ፍላጎት ስላለ አይደለም። ከምንም ነገር በላይ የምንሰራቸው ስራዎች በሚፈልገው ደረጃ ለህዝቡ መድረስ መቻላቸው፣ ተጠቃሚው አገልግሎቱን እያገኘ መሆኑን በማረጋገጥ ረገድ የምናስቀምጣቸው የተጠያቂነት ስርዓቶች ብቻቸውን በቂ ስላልሆነ ነው። ሚዲያው ከማንም በላይ እንደዚህ አይነት ነው የተጠያቂነት ስርዓት ሶሊድ በማድረግ በኩል የራሱ ሚና ስላለው ይሄንን ለማድረግ ሙሉ ዝግጁነት አለ። ሶ ባይናው ካልደረሳችሁ የሚደርሳችሁ ነው የሚሆነው። የሚዲያ ቱር ይኖረናል። ቱሩ በዋናነት የተጀመሩ እርዳታ የማድረስ እንቅስቃሴዎችን የምናጠናክርበት፣ ያዩ ድክመቶችን ለመፍታት የሚያስችል ግብዓት የምንሰበስብበት ነው የሚሆነው። አመሰግናለሁ። ጥያቄዎች ነው ያለች መስለኛል። አንድ ሁለት ጥያቄዎች ልጨምርና የመጀመሪያው ሰዓት ላይ አሁን ሳንሰለቻች ፍቅራችን መቀጠል ስላለበት ታምራ ታምራት የማነ ከአይጋ ፎረም። ባለፈው ሳምንት የኢፌድሪ ከፍተኛ አመራር በመልካም አስተዳደርና ኪራይ ሰብሳቢነት ላይ ይሰራ እንደሆነ የተለያዩ መግለጫዎች ወጥተዋል። ባለፈውም ውይይት ስታደርጉ ነበር እርስዎም የተገኙበት እና በዚህ ላይ ካምፔይንና ሲስተም በሚል በቅርቡ ወደ ስራ ሊገባ እንደሆነና በዚህ ላይ የተለያዩ ሰዎች አስተያየት ሰብስቤ ነበር። ምናልባት እዚህ ላይ ህዝቡ አንዳንዱ ጥርጣሬ አለው። እውነት ነው ወይ ነው እንደ ባለፈው አቅጣጫ ማስቀየሻ ነው የሚል አይነት አለና ምንድን ነው መንግስት የሚለው? በዚህ ላይ ምናልባት መንግስት ይሄንን ስራ ከጀመረስ ህብረተሰቡ እንዴት ነው መሳተፍ የሚችለው?
እሺ፣ አመሰግናለሁ። ባህሩ ይባላሉ። ከፋና ነው የመጣሁት። ያው በአሁኑ ሰዓት ቅድም ናሽናል ታስክ ፎርስ የማቋቋም ሀሳብ አይኖር እስካሁን የለም ቢባልም በተበታተነ መልኩ ግን እርዳታ የሚያደርጉ የሀገሩ ሰዎች አሉና እነዛን ከማደራጀት አኳያ ምክንያቱም ሄዶ ሄዶ ያው ያም የሀገር ወይም የመንግስት አቅም ነው እና እነሱን ከማደራጀት አኳያ በጣም የሚፈልጉ ሰዎች አሉ። ይህንን ማድረግ ግን እንዴት ነው የምናደርገው፣ በምን መልኩ ነው የምናደርገው የሚል ጥያቄ ያነሳሉ እና ያንን ከማደራጀት አኳያስ የታሰበ ነገር አይኖርም ወይ? ግብረ ኃይሉን ማቋቋሙ ቢቆይም ግን እነኚህን ቀድሞ ከማስተናገድ አኳያ የታሰበ ነገር? ተስፋ አባተ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን። የእኔ ጥያቄ ከዚህ በተለይ አሁን የብሔራዊ ሜትሮሎጂም ሌሎች ትንበያዎችም እንደሚያሳዩት አሁንም ወቅቱን ያልጠበቀ ዝናብ ሊያጋጥም ይችላል የሚሉ ስጋቶች አሉ። ከዚህ አንጻር ይህንን ድርቅ ኮምፐንሴት ሊያደርግ የሚችል ምርት የሚገኝባቸው አካባቢዎች ላይ ያሉ ምርቶችን አርሶ አደሩ በአግባቡ ሰብስቦ ምርቱን በአግባቡ የሚያገኝበትን ሁኔታ ለማመቻቸት በተለይ ከተለያዩ ተቋማት ጋር በመደራጀት ከመከላከያና ከትምህርት ቤቶች ጋር መንግስት ምን እየሰራ ነው ይሄኛው ምርት በአግባቡ ከመሰብሰብ አንጻር? በመጀመሪያ ታምራት ያነሳው ጥያቄ መንግስት ከመልካም አስተዳደር ጋር በተያያዘ ያደረገው ውይይት የመጀመሪያው ማለት ነው፣ የመጨረሻውም አይደለም። ከዚህ በላይ ምናልባትም ከዛ በመረረ ግልጽነት በአለፈው የገዢ ፓርቲ ጉባኤ 10ኛ ጉባኤ ላይ በስፋት ውይይት ተደርጎበታል። የገዢ ፓርቲ ጉባኤ ሲደረግ ለአባላት ብቻ ክፍት የነበረ ጉባኤ አይደለም፣ ሚዲያም ነበራቸው። ሁሉም የህብረተሰብ ክፍሎች የተሳተፉበት ነው። ሰው ዝም ብሎ ለግብር ይውጣ ሲባል የተደረገ ውይይት አይደለም። ርዕስም ምንድን ነው? አቅጣጫ ማስቀየሻ የሚለው አቅጣጫ ከምን እንደምናስቀይስ አልገባኝ። ከምን ችግር ይሄ ነው የሚል ሰው ሲሪየስ የሆነ ኤግዚስቴንሻል ችግር ገጥመናል። እንደ ሀገር ልማት እያረጋገጥን ያለ ነው፣ የህዝቡን ተጠቃሚነት ሙሉ በሙሉ ለማረጋገጥ ነው። ይህን ለማድረግ በሚደረግ እንቅስቃሴ ግን አገልግሎት ከመስጠት አንጻር አሁንም ሲሪየስ ችግሮች አሉብን። መልካም አስተዳደር ከማስፈጸም አንጻር ሲሪየስ ችግሮች አሉብን። ለዚህ ሁነኛ መፍትሄ መውሰድ መቻል ነው የሚል ማለት የለሽ ግምገማ የተደረገበት መድረክ። እንግዲህ ዋናው ችግር ምን ለው ጉዳይ ላይ ትኩረት ህዝቡ እንዲያደርግ የፈቀደ መንግስት አቅጣጫ አስቀይሶ ምን ሊያመልጥ ነው የሚፈልገው? የቤተሰብ ሁኔታችን እንዳይታወቅ አቅጣጫ የሚቀየስበት ምክንያት ነው አሁን ክሊር ማይሆነው። አሁን ሲሪየስ ችግር ነው ብሎ የሚል ሰው መቼስ ትንሽ ነገር ለመደበቅ ወደ ሲሪየስ ችግር ይገባ ይመስለኛል። ሶሱ ሲሪየስ ነው። ሲሪየስ የሚሆነው እንዲ ፋሽነብል ሆኖ ስለተገኘ አይደለም። ቢኮዝ መንግስት ፖሊሲዎች ቀርጾ ደህንነትን ዋጋል ነው ለውጥ አመጣለሁ ብሎ ሲንቀሳቀስ በመጣው ለውጥ ልክ ህዝቡ መርካት መቻል አለበት፣ ህዝቡ መደሰት መቻል አለበት። ቢኮዝ ህዝብ ፈቃድ መጠየቅ የለበትም ከመንግስት ጥያቄ ለማቅረብ። ባይ ዘ ዌይ ከባድ ጥያቄዎች ሊጠይቅ ይችላል ህዝብ። ለጊዜው መፈጸም የሚከብዱ ግን የሚገቡትን ነው የሚጠይቀው። የሚገባውን መጠየቅ ያለበት ህዝብ ተራማጅ በሆነ አስተሳሰብ እስኪጠይቅ መጠበቅ የለብህም፣ እስኪያማረር መጠበቅ የለብህም፣ መፍታት መቻል አለብህ። ከዛ አንጻር ተራማጅነት ያለው መንግስት ይህንን ማስተናገድ አለብኝ ብሎ እየተንቀሳቀሰ ነው። ይሄ ደግሞ ሴንስ ኦፍ ኦርጀንሲ ያስፈልገናል፣ የሞትና የሽረት ጉዳይ ነው የሚል አጽንኦት ሰጥቶ አስቀምጧል። ካምፔንና ስርዓት የሚለው በጣም ናሮ በሆነ መልኩ ባይተነተን የሚለው እርምጃ መውሰድ መጀመር መቻል አለብን። ራሳችንን የሚያስደስት ስሜታችንን የሚያፈካ የመፈክር ጨዋታ ውስጥ ገብተን ነገሩን እየረሳን ህዝቡን ዲስአፖይንት አናርገው ነው። ህዝቡ አክሽን ይፈልጋል። አሁንም በሰራው መጥፎ ስራ መጠየቅ ያለበት የስራ ኃላፊ ካለ ይጠየቅ። መሰቀል ያለበት እሱ ከሆነ የሚገባው ይሰቀል። ስለዚህ እርምጃ እንውሰድ ነው የመንግስት ሪዞልቭ ያለው። በሁለተኛ ደረጃ የጀመርናቸው የሪፎርም ስራዎች አሉ። የሪፎርም ስራዎቹ አላማ እርስ በርስ ለመካከብ አይደለም፣ ሪፖርት ውስጥ ለመደበቅ አይደለም፣ የህዝብን ተገልጋይነት እስከ መጨረሻው ለማረጋገጥ መንግስት የህዝብ አገልጋይ መሆኑን በማያሻማ ሶሊድ በሆነ መሰረት ላይ ማስቀመጥ ነው። ስለዚህ በተግባር ምን ያክል ርቀት ተጉዘናል? ስርዓቱንም እናስተካክል። ስርዓቱ የጀመርናቸው ሪፎርሞች በሚፈለገው ደረጃ የህዝብን ተጠቃሚነት የሚያረጋግጡ መሆናቸውን እናረጋግጥ። ይህንን በማደናቀፍ ውስጥ በግልጽ ሚና ያላቸው ወገኖች
ተቋማት ካሉ መፍረስ ያለበት ይፍረስ፣ መመታት ያለበት ይመታ፣ እርምጃ ሊወሰድበት የሚገባ ካለ ይወሰድበት ነው። ሰው ህዝቡ ይሄ ነገር ውጤት ላይ ተመሰረተ ነው ብሎ አይቶ የትግሉም የመፍትሄውም አካል የሚሆንበት ሁኔታ መፍጠር መቻል አለበት ነው። ሰው ከዚህ አንጻር ነው ታያት ያለበት። የህዝቡ ሚና ምን መሆን አለበት የሚለው ያለ ህዝብ እንቅስቃሴ ምንም ነገር ሊፈጠር አይችልም። ህዝብ ጥቆም አይደለም ሚናው፣ እዚህ ህዝብ መታገል ነው ሚናው። የራሴ የሚለውን ተጠቃሚነት ማረጋገጥ ላይ የማንንም ፈቃድ መጠየቅ የለበትም ነው። ሰው መንግስት ፋሲሊቴት የማድረግ ሮል ነው የሚኖረው። መንግስት መድረኮች ይፈጠራሉ። አሁን በቅርብ በእያንዳንዱ መድረክ ውስጥ አያገለግሉኝም፣ ይልቁንም ጥቅሜን የሚጋፋ ስራ ውስጥ ነው የሚሳተፉት የሚላቸውን የስራ ኃላፊዎች፣ ተቋሞች ፊት ለፊት መጋፈጥ የሚያስችለው መድረክ መፈጠር መቻል አለበት። እዛ ላይ ተመስርቶ ዝም ብሎ ጠቁሞ እስቲ የምታደርጉ እናያለን የሚልበት አይደለም። የትግሉም የመፍትሄውም የጭቅጭቁም መጨረሻ ላይ የለውጡም አካል የሚሆንበት ሁኔታ መፈጠር መቻል አለበት። በዛ ላይ የተመሰረተ ትኩረት ነው የሚደረገው። ሶ ሲሪየስ ነው ለማለት ነው። በተበታተነ መልኩ እርዳታ የሚያደርጉ ወገኖች አሉ፣ ፍላጎቶች እንዳሉ አውቃለሁ። ቀደም እንዳልኩት ኦሮሚያና ሶማሌ ክልል አካባቢ በጣም ሲግኒፊካንት የሆነ ከባለ ሀብቶች ከመንግስት ሰራተኞች እርዳታ ለተጎዱ ወገኖች። በነገራችን ላይ አንድ መጉላት ያለበት ነገር አገር በሙሉ በድርቅ አልተጎዳም። እያንዳንዱ ድርቅ የተጎዳ አካባቢ 10 ኪሎ ሜትር ሳትርቁ፣ 5 ኪሎ ሜትር ሳትርቁ አሁንም ምርት የሚመረትባቸው አካባቢዎች አሉ። ሲግኒፊካንት የሆነው የኢትዮጵያ ክፍል አሁንም ቢሆን ከመደበኛ በላይ ዝናብ ያገኘ አካባቢ ነው። ሶ ምርት አለ። ሶ ምርት የሚገኝባቸው አካባቢዎች፣ ምርት ወደሌለባቸው አካባቢዎች የሚደርሱ እርዳታዎች አሉ። በዜጎች የሚደረጉ፣ በራስ ተነሳሽነት የሚደረጉ፣ በግል ባለሀብቶች የሚደረጉ። ሶ እነሱ ተጠናክረው ቢቀጥሉ ተገቢ ነው የሚሆነው። ህዝብ ይህንን የማደራጀት ስራ ቅድም ናሽናል ኮሚቴ አያስፈልግም ስል ከትኩረት አንጻር ነው። ከአቅም አንጻር ለጊዜው ፕራዮሪቲ ሆኖ ስላልተገኘ ነው። ፕራዮሪቲ ሆኖ ባላገኘ ነው ጉዳይ ላይ የተበታተኑ ነገሮችን እናደራጅ የሚል ፌዴራል መንግስት ስራ ውስጥ መግባት አለበት ብዬ አላምንም። የፌዴራል መንግስት ዋና ስራ የሚሆነው የጀመረውን ስራ ጥብቆ መቀጠልና በራስ አቅምም ሆነ በደጋፊዎች እገዛ መሰራት የሚችሉትን ስራዎች በተግባር ሙሉ በሙሉ መሰራታቸውን ማረጋገጥ ነው የሚሆነው። ሶ ማደራጀት፣ ብዙ የማደራጀት ስራ እየሰራን ስለሆነ ይህንን የማደራጀት ተግባር ባህሩ ለሌሎች ብንሰጠው ጥሩ ነው የሚል ሀሳብ ነው ያለኝ፣ ቢያንስ ለጊዜው ማለት ነው። መጨረሻ መርስ መሰብሰብ ጋር ተያይዘው ትልቁ ነገር እሱ ነው። ብዙ የሀገራችን አካባቢዎች አሁንም ከመደበኛ በላይ ዝናብ አግኝተው ምርት ያለባቸው አካባቢዎች ናቸው፣ ትርፍ አምራች የሚባሉት። ኢቨን የተጎዱ አካባቢዎች ቅድም እንዳልኩት ሲግኒፊካንት በሆነ ደረጃ የተጎዱት አካባቢዎች ከአሁንም በፊት ቢሆን እዚህ ግባ የሚባል የሰብል ምርት ያልነበረባቸው አካባቢዎች ናቸው። እዛ ላይ ትልቅ ትኩረት ሊሰጠው የሚገባው የከብቶች የላይቭ ስቶክ የማዳን ጉዳይ ነው የሚሆነው። ግን ምርት ትርፍ የሚገኝባቸው አካባቢዎች ላይ ያልተጠበቀ ዝናብ የሚያደርሰውን ጉዳት ከመከላከል አንጻር ግን ሲሪየስ ስራ ይሰራል። ሲሪየስ ስራ ይሰራል ሲባል ከመቼውም ጊዜ የተለየ የካምፔን ስራ መሰራት መቻል አለበት ማለት ነው። ስለዚህ ምርት ከመሰብሰብ ጋር በተያያዘ መንግስት ከሁሉም ስቴክሆልደርስ ጋር ያሉትን ሪሶርሶች፣ መከላከያ እንደለመደው ሁሌም በእንደዚህ አይነት መድረኮች ላይ ከማንም ቀድሞ የሚደርሰው መከላከያ ነው። አሁንም ቢሆን በእንደዚህ አይነት ስራዎች ውስጥ መከላከያ ከመቼውም ጊዜ በተሻለ ዝግጁነት ይሳተፋል፣ መሳተፍም ጀምሯል። ሌሎች ተቋሞችም በዚህ ደረጃ ሰፊ የሰው ኃይል ማሰማራት የሚችሉ ተቋሞችም ከዚህ አንጻር ስራ የተጠናከረ ስራ መስራት ይኖርባቸዋል። ይህን ማስተባበር ስራ ተጠናክሮ የሚቀጥል ይሆናል። አመሰግናለሁ። በግል ቻውስ